the voice of America. ባለፈው ሳምንት የሳት ቃጠሎ ተከስቶበት በነበረው በቂሊንጦ ማረሚያ ቤት የሚገኙ ታሳሪ ቤተሰቦቻቸውን ሊጠይቁ ከቅዳሜ ጀምሮ የሄዱ ጠያቂ ቤተሰቦች ታሳሪ ቤተሰቦቻቸውን የታሰሩባቸውን ሰዎች ማለት ነው ከአምስት ደቂቃ ባነሰ ጊዜ ብቻ እንዲያዩዋቸው መደረጉን እንዲሁም አንዳንዶቹ ማነጋገር ጭምር እንደተከለከሉ ለአሜሪካ ድምጽ ገልጸዋል። የፌደራል ማረሚያ ቤቶች አስተዳደር የህዝብ ግንኙነት ዳይሬክተር ግዛቸው ተሰማ ስለ ጉዳዩ የሚያውቁት ነገር እንደሌለ ነው የተናገሩት። ለዝርዝሩ ጽዮን ግርማ። ነሐሴ 28 ቀን የእሳት ቃጠሎ በተከሰተበት ቂሊንጦ ማረሚያ ቤት የሚገኙ እስረኞችን ለመጠየቅ ተፈቅዶላቸው ከቅዳሜ ጀምሮ ለጥየቃ መግባታቸውን ነገር ግን ከገቡ በኋላ ቤተሰቦቻቸውን ለማነጋገር የተፈቀደላቸው ጊዜ ከአምስት ደቂቃ ያነሰ መሆኑን የእስረኛ ቤተሰቦች ለአሜሪካ ድምጽ ተናግረዋል። በዚህ እስር ቤት በእስር ላይ የሚገኙት የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ በቀለ ገርባ ልጅ ወይዘሪት ፖንቱ በቀለ ከሁለት ደቂቃ ባልበለጠ ጊዜ ያየቻቸው አባቷን ለማነጋገር እንደተከለከለች ትናገራለች። ምንም የተነገረን ነገር የለም። ስንቃቀብላችሁ መውጣት ነው ስለሚሉን እኛም አልጠየቅንም። ሰላም ብለን ስንቃቀብለን ብቻ ነው የወጣ ነው። በእስር ላይ የሚገኘው የቀድሞ የሰማያዊ ፓርቲ ህዝብ ግንኙነት ኃላፊ አቶ ዮናታን ተስፋዬ እናት ወይዘሮ ሙጪት ተካ ዛሬን ጨምሮ ለሶስት ቀናት ልጃቸውን ተመላልሰው መጠየቃቸውን ገልጸው እርሳቸውም በጥቂት ደቂቃዎች ተወስነው እንዳዩት ይናገራሉ። ድሮም እናደርገው ከ20 እስከ 30 ደቂቃ ድረስ ቁመን አውርተን እንደበቃ፣ አሁን ግን ምንም አይነት ንግግር የለም። ሰላም ሰላም ነው። ቅዳሜ ለት 5 ደቂቃ ይቻላል። ትናንትና 3 ደቂቃ፣ ዛሬ 5 ደቂቃ እና ደቂቃ ያስኩ ነበር ነው የሚገባው። ሌላው በዚህ እስር ቤት የሚገኙት የኦሮሞ ፌዴራሊስት ኮንግረስ ጸሐፊ አቶ ደጀኔ ጣፋ ባለቤት ወይዘሮ አሰለፈች ሙላት ለአንድ ደቂቃ የማይሞላ ጊዜ ባለቤታቸውን እንዳዩ ገልጸው ከሁሉም በላይ ያሳሰባቸው የሚጠጣ ውሃ ለማስገባታቸው እንደሆነ ተናግረዋል። በቃ አይታችሁ ብቻ ነው የምትመለሱ፣ የያዛችሁትን ምግብ ብቻ አቃብላችሁ ነው የምትመለሱ ነው ያሉን። እዚህ ብቻ ተጠባበቅን፣ ሌላ ነገር ማውራት አይቻልም። ምግብ ሰጥተናል፣ ግን ውሃ ከበፊት ከዛ እንገዛ ነበር ውሃ። አሁን ግን ውሃ ከውስጥ መግዛትም አይቻልም። በውጭ በኩል የነበረው ውሃ የሚሸጠው የለም። ሳንቲም ሰጥተናቸው ነበር በፊት የሚገዙት፣ አሁን ግን እሱም ተከልክሏል። በውሃው ምክንያት በጤንነት በጣም እያሳሰበን ነው። ከውስጥ ነው ውሃ፣ በታንከር የተጠራቀመ ውሃ ነው እየተጠቀሙ ያሉት። እሱ ችግር ሊያመጣባቸው ይችላል ብዬ የምሰጋው ነገር አለኝ እና እንደ ከዚህም በፊቱ ውሃ ገዝተን እንድንሰጣቸው ወይ ሳንቲም ገብቶ ራሳቸው ውሃ ከዛ ውስጥ አይላንድ እንዲገዙ ቢደረግልን መልካም ነው እላለሁ። የፌዴራል ማረሚያ ቤቶች አስተዳደር ህዝብ ግንኙነት ዳይሬክተር አቶ ግዛቸው ተሰማ ስለ ጉዳዩ ማብራሪያ እንዲሰጡን ደውዬላቸው ነበር። ቅዳሜና እሁድ በነበረው የቤተሰብ ጉብኝት ቤተሰቦች ባልተለመደ ሁኔታ ቤተሰቦቻቸው ለአንድ ደቂቃ ብቻ እንዲያዋቸው እንዳያነጋግሯቸው መከልከላቸውን ዛሬ ለአሜሪካ ድምጽ ተናግረው ነበር። ባልተለመደ ሁኔታ እንዳይነጋገሩ የተከለከለው ለምንድን ነው? እኔ ምንም መረጃ የለኝም፣ ገና አሁን ካንቺ መስማቴ ነው። እንደዛ አልተደረጉ? አይ አልተደረጉም። ተደረጉ ነው መረጃ የለኝም። አዲስ ነገር መፈጠሩን አላውቅም። አቶ ግዛቸው ታዲያ ከማን ነው መጠየቅ የምንችለው? እንግዲህ እርስዎ የኮሚኒኬሽን ጉዳዮች ኃላፊ ኖት የማረሚያ ቤቶች በአጠቃላይ እና ከማን እንጠይቃለን ይሄንን? እስቲ ሌላ ነገ ወይም እንትን በቢሮ ሰዓት ብታደርጊ ምናልባት ጠያቂ አንዱ ጋር ስል ነበረ። አሁን እንትን የለኝም። አቶ ግዛቸው ተሰማ ጋር በድጋሚ ደውለን ጉዳዩን ለማጣራት ጥረታችንን እንቀጥላለን። የአቶ በቀለ ገርባ ልጅ ወይዘሪት ቦንቱ ይህ ውሳኔ የተላለፈው በሁሉም የቂሊንጦ ታሳሪዎች ላይ እንደሆነ ጠይቂያት ነበር። እሱም ማወቅ አልቻልንም። መግባት አንችልም እኛ ሌላ ዞን መግባት አይፈቀድልንም። ከዚህ በፊት እኔ ሌላ ዞን አንሽ ሌላ ሰው ስለጠየቅኩኝ ለአንድ ሳምንት ቢማባች ጋር ገድኝ ተብዬ ነበር እና እንደዚህ አይነት ስላለ አንገባም፣ ሌላ ዞን ሄደን አንጠይቅም። በተጨማሪም ጉዳዩን ለማጣራት ወደ ቂሊንጦ ማረሚያ ቤት ያደረግነው የስልክ ሙከራ ስልኩ ባለመስራቱ ሊሳካልን አልቻለም።